ጠናስጠልኝ ተመልካቾቼ ዛሬ ጀላችሁ ቀረብኩት በአዋዜ ተሰራ ምርጥ የበግ ጥብስ አሰራር ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት ሳደርግ እንዲደርሳችሁ የደውላን መልእክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። በመጥበሻ ውስጥ አጥንት ያለው የተቆራረጠ ስጋ አለ። ደረቅ አድርጌና ምርጥ አድርጌ ጠብሼ አዘጋጃለሁ። የበጉን ስጋ ምንም አይነት ቅባት ሳላስገባ በራሱ ጠብሰዋለሁ። አንድ የሾርባ ማንኪያ አዋዝ ያስገባለሁ። አንድ ትልቅ ሽንኩርት በቁመቱ ከተፈ ያዘጋጀቻለሁ። ሽንኩርቱን አስቀባና አብሬ ጠብሳቸዋለሁ። አንድ የሻይ ማንኪያ ጨው አስቀብቻለሁ። ጠብሱን ምንም አይነት ቅባት ሳላስገባ እንደዚህ ቆንጆ አድርጌ ጠብሻለሁ። አሁን ደግሞ አንድ የሻይ ማንኪያ ቅቤ አስገባለሁ። የቅቤውን መጠን እንደየምርጫችን ከፍም ዝቅም ማድረግ እንችላለን። የመጥበሻ ቅጠል ካላችሁ እዚህ ጋር አስገብታችሁ ትንሽ እሳት አስመቱት። ጣሙም ጠረኑም ቆንጆ ይሆናል። እኔ ስላላገኘው ነው ያላስገባሁት። ጥብሱ ቆንጆ ሆኖ በስሎ ተዘጋጅቷል። ቃሪያ አስገባና ከእሳት አውጣዋለሁ። ይህን ይመስላል በአዋዜ የተሰራ ምርጥ የበግ ጥብስ አሰራር። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።